لا ماني سلام قيسوش، እንዴት ናችሁ? ዛሬ ደግሞ ባበሪው ተመልሰናል ማለት ነው። ምክንያቱም ዛሬ መጣውላችሁ ሁላችሁም ከአዲሱ ሰፕ በኋላ ምንም ቪዲዮ ሰራውላችሁ እንደተመለከቱት ማውዝ የሚያነ ቻትና እንደተመለከቱ ልክ እንደዚህ ያረኩ ማውራችሁ ዛሬ ካሜራ የሚያነ ያስተካከልኩ ማውራችሁና ላሳያችሁ የፈለኩ መሰላችሁ ጋይሶች ዛሬ በጌም ሉፕ 90 FPS ድረስ ማግኘት እንዴት እንደምችሉ ማሳያችሁና ያው እንደ ሎይን ፒሲ ሊወሰን ይችላል። የኔ አሁን ሃይ ኢንድ ፒሲ ያለ ነገር ግን ድሮም ምሰራበት መንገድ አለ አሁንም ምሰራበት መንገድ ስላለ ያንን ነገር ለእናንተ ላጋራችሁ የመጣሁ ነው። ምክንያቱም ዩቲዩብ ላይ ምናምን ላይቭ ገባበታለሁ እንዲሁም ደግሞ እየጨወትኩም ብዙ ቪዲዮ ሰርቻላችኋለሁና እናንተም ደግሞ በዚህ ጉዳይ ላይ ተጠቃሚ መሆን አለባችሁ። ምክንያቱም ብቻዬን ተጠቃሚ ከሆንኩ ምንም የምደሰተው ነገር የለምና ከእናንተ ጋር አብሬ ፈታ ማለት ስለምፈልግም ሚገርም አድርጌ አምጥቼላችኋለሁ ማለት ነው። ሙሉ ነገር ማሳያችሁ ከራሴ ጌም ሉፕ ከፍቼ ማሳያችሁ እና እንደምትመለከቱት ጌም ሉፕ ከፍቻለሁ። ከእናንተ ጋር ደግሞ አብሬ ለመጫወት እያሰብኩት እንዳሳያችሁ ኮል ኦፍ ዲዩቲ ሞባይል አለ፣ ፐብጂ ሞባይል አለ፣ ፊፋ ሞባይል፣ ጋሬና ፍሪ ፋየር አለ እና ከዛኛው ዋናው ቪዲዮ ተናግሬ ያለው እና ስለ ዋናው ሴታፔ ማየት ከፈለጋችሁ የ300 ሺህ ሪሳፕ ተሰርቶላችኋል እና ከዚህ ቪዲዮ በፊት የተለቀቀ ገብታችሁ ማየት ይቻላችሁ። ከቻልኩ ዲስክሪፕሽን ላይ አስቀምጥላችኋለሁ እና ከዛ ላይ የተናገርኩት ለአንድ ሳምንት ባን ስለተደረግኩ ከእናንተ ጋር ላይ መግባት አልቻልኩ ምናምን ፐብጂ እየጮትኩ ነው መሀል ላይ ነው አቋርጠው ባን ያደረጉኝና ከዛሬ 2 ዓመት በፊት የሰራሁትን ሃይሊ ኮምፕረስድ ጌም የተባለው ነውና ባን ያደረገ ከዚህ በኋላ በቃል ብቻ ምነግራችሁ ቪዲዮ እያስገባ ነገራችሁም በቃል ብቻ ዩቲዩብ እንዳይነቃብን ከዚህ ታገኛላችሁ ያልኩ ሃይሊ ኮምፕረስድ ነግራችሁ ቻለሁ ማለት ነው። እና ዛሬ ላሳያችሁ የፈለኩት ለምሳሌ በጎን ፐብጂን እየከፈትኩ እስከዛው ፐብጂ እስከመከፍት ግን ቺቲንጎችን እንዴት አድርጌ እንደማስተካከላችሁ ለእናንተ ባሳያችሁ ደስ ይለኛል። እንደምትመለከቱት ከታች አንቲ ቺቲንግ ሲስተም ኢዝ ኢን ፎርስ ያለ ነውና ፐብጂ ሊከፍት ሲል እንዴት አድርጎ የሚከፍትና ለእናንተ እያሳያችሁ በደንብ እየከፈተ ነው። የኢንተርኔት ችግር ሊያስቸግረን ይችላል፣ ችግር የለም። እስከዛ ግን ጌሙ እስከሚከፍት እንውጣና እናንተ መጀመሪያ ደረጃ ጌም ሉፕ መጫናችሁ እንዳትረሱ። ጌም ሉፕ ከጫናችሁ ምን ታደርጋላችሁ ማለት ነው? ወደ እየከፈተ ነው አሁን ትንሽ እንደምትመለከቱት እየከፈተልን ነው። ከከፈተ በኋላ FN plus F11 ስነካ ነው ፉል ስክሪን የሚያደርገው እንደምትመለከቱት። ይሄን ነገር ከምንጠብቀው ምን እናደርጋለን ማለት ነው? መጀመሪያ ደረጃ ማድረግ ያለብን ሴቲንግ ለእናንተ በደንብ መሳየ ስላለብኝ ኦኬ፣ ወደ ሴቲንግ እንግባ ጋይሶች። እንደምትመለከቱት ወደ ሴቲንግ ገብተናል ማለት ነው። ወደ ሴቲንግ ከገባችሁ በኋላ ማድረግ ያለባችሁ ቤዚክ ላይ መጀመሪያ ማለት ነው ቤዚክ ላይ ኮምፒውተር ሲበራ ምናምን ነው ችግር የለም። ይሄ ማጥፋትም ይችላል መብራትም ይችላል፣ ግን ቤስት ፊክስድ ዊንዶ ሬሾ ማድረግ አለባችሁ። የኮምፒውተራችሁን ፊክስ የሚያደርግ ሬሾ መፍጠር አለባችሁ። ይሄ ነገር ካላስተካከላችሁ መጀመሪያ ደረጃ ቡን ነገር ማሳያችሁ ነው። ጋይሶች በመጀመሪያ ደረጃ ይሄ ነገር ታስተካክላላችሁ። እንደምትመለከቱት በዚህኛው እየከፈተ ነው። አሪፍ ደውል የሚያደርገው ፋይል ነበርና ያው እየከፈተ ነው። በጣም አሪፍ እና ይሄ ነገር ታስተካክላላችሁ። ይሄ ነገር ካስተካከላችሁ በኋላ በጣም ዋና ነገር የሚያስፈልገን ምን ላይ ነው ማለት ነው? ኢንጂን ላይ ነው። ድምጹን አንዴ እንቀንሰው። ኦኬ እሺ፣ እየከፈተ ነው መሰለኝ ጋይስ። ፊኒሽ ሃዝ ቢን ሪሙቭድ ነው የሚለን። ወደ ኢንጂን ትገባላችሁ። ኢንጂን ከገባችሁ በኋላ አሁን ሃይ ኢንድ ፒሲ እና ሎው ኢንድ ፒሲ ያላችሁ በደንብ ታናግሩኛላችሁ ማለት ነው። ሃይ ኢንድ ፒሲ ያላችሁ ሁላችሁ አውቶ ላይ አድርጉት፣ 90 FPS ለመጫወት ማለት ነው። አውቶ ላይ አድርጉት። ሎው ኢንድ ፒሲ ያላችሁ ደግሞ ዳይሬክት ኤክስ ላይ አድርጉት። መካከለኛ የሆነ ፒሲ ካላችሁ ደግሞ ወይም ደግሞ በጣም ሃይ ኢንድ ፒሲ ካላችሁ ደግሞ ኦፕን ጂኤል ፕላስ የሚያደርጉት ማለት ነው። አውቶ ካረጋችሁ ግን ዳይሬክት ኤክስ ኤምቢ ሲለው በኦፕን ጂኤል ይሰራላችኋል። ኦፕን ጂኤል ኤምቢ ሲለው ደግሞ በዳይሬክት ኤክስ ይሰራላችኋልና ሁለት አይነት አማራጭ ያስኩላችሁ ማለት ነው። በመቀጠልም እነዚህ ቲክ ያደረኩባቸውን ኢኔብል ሬንደሪንግ ካች፣ ፎርስ ግሎባል ሬንደሪንግ ካች፣ ፎርስ ግሎባል በሆነ መንገድ እንትን ያደርግላችሁ እነዚህ ታረጉና እነዚህ ሁለቱ እንዳታረጓቸው። አንቲ አናላይዚንግ የሚለውን ባላንስ አልትራ ምናምን የሚላለን በጣም ሃይ ኢንድ ፒሲ ስለሆነ ኦፍ፣ እኔ እንደናንተ ኦፍ ነው ያደረኩት ማለት ነው። በመቀጠልም ወደ ሚሞሪ ስመጡ ላሳያችሁ። የኔ ነው የምትመለከቱት ጋይስ 4096 ነው ማለትም 4GB ዴዲኬት ግራፊክስ አለውና የእናንተ ለምሳሌ አሁን 512 ከሆነች 512 የታረጉታላችሁ፣ 1024 ላይ ከሆነ 1024 ላይ። በአብዛኛው ግን ሎው ኢንድ ፒሲ ያላችሁ 512 የታረጉታላችሁ፣ ሃይ ኢንድ ፒሲ ያላችሁ ደግሞ አውቶ ብታረጉት ይመከራል ማለት ነው። አውቶ ብታረጉት ይመከራል። ፕሮሰሰር ስመጣ ደግሞ ከአንድ እስከ 8 አለ። የኔ 8 ፕሮሰሰር አለው። ነገር ግን ሃይ እንት ሎው ኢንድ ፒሲ ያላችሁ አሁንም ሁለት ላይ አርጉት ጋይስ። እኔ ያረኳችሁ ምታረጉ በጣም ይመከራችኋል፣ ሁለት ላይ አርጉት። ይቅርታ እንትን ያላችሁ ካላችሁ ደግሞ 8 ላይ ታረጉት መከራችኋለሁ። በጣም ሃይ ኢንድ ፒሲ ያላችሁ ማለት ነው። ከዛም ወደ ሞዴል ትገባላችሁ። የተመረጠ ስልክ በአብዛኛው ስሙዝ የሚያደርግ በአብዛኛው ማለት ነው ልክ እንደ ላፕቶፓችሁ ሃይ FPS ስሙዝ ይሆን የሚመርጥላችሁ። ነገር ግን ኦኬ ኢሙሌተር ዲቴክት እያለ ነው። ወደ ዳታ ሳይዘጋቢ ወደ ሴቲንግ አንዴ ይግባ። ኦኬ ወደ ሴቲንግ ይግባና ወደ ግራፊክ ላስገባችሁ አንዴ። ኦኬ እሺ አንድ እንደዚህ ካረጋችሁ በኋላ አሳሰሮ ብትታረጉት መከራችኋለሁ።
የኔ ያሳያችሁ ኮል ኦፍ ዲቲ ሞባይል በሰባት ሀያ የምጫወትላችሁ ሰባት ሀያ በጣም በቂ ስለሆነ ማለት ነው። ለእናንተም እኩል ሊሆን ግራፊክስ ኳሊቲ አውቶማቲክ የሆነ ስሙዝ እናደርገው ከዚህ ችግር የለም። ስሙዝ ከዚህ መምረጥ ትችላላችሁ። ፐብጂ ሞባይል ነው የምትመለከቱት፣ በሰባት ሀያ ያረኩት ስሙዝ ነው ያረኩት። ኤፍፒኤስ እስከ ዘጠና ማድረግ እንችላለን። እናንተ ግን በቂያችሁ ሰላሳ ጋይስ፣ ሎ ኤንድ ፒሲ ከሆናችሁ ሰላሳ ላይ በቂያችሁ ነው። የኔ ግን ዲፎልት ያረኩት ማለት በፈለገበት ሰዓት እንደፈለገ እንዲቀይረው ነው። በመቀጠልም ሴቭ እንለዋለን። ይህን ሴቭ ካረጋችሁ በኋላ ያው ፐብጂን እዚህ ላይ ገብታችሁ ደውል ታደርጉታላችሁ። ለእናንተ መነገራችሁ ነገር አይደለም። ወደ ከተከፈተው ፐብጂ እንገባለን ማለት ነው። ኮል ኦፍ ዲቲ ሞባይል ማሳየት ከፈለጋችሁ አሳያችኋለሁ። ከገባችኋ የኔ እስከ 90 ኤፍፒኤስ ባረገው ይሰራልኛል። ነገር ግን እናንተ አሁን ማድረግ ያለባችሁ እዚህ በቂያችሁ ነው። ሀይ ላይ ስሙዝ ላይ ታደርጉታላችሁ። ይህን ከለር ፉል ታደርጉታላችሁ። የሎ ቢያችሁን ታስታኩታላችሁ። ስሙዝ ሀይ ማለት ነው። 90 ኤፍፒኤስ ከሆነም ለእናንተ አሳያችኋል ማለት ነው። የኔ ለምሳሌ አሁን ለእናንተ እንዲመቻችሁ የሚያስገባ የሆነ 90 ኤፍፒኤስ አድርጌ ያሳያችሁ ለማሳየት ብቻ ስለፈለጉት ነው። ኦኬ 90 ኤፍፒኤስ አድርጌ ለእናንተ ማሳየት ብቻ ስለፈለጉት ነው። በመቀጠልም ኤፍኤን ፕላስ ኤፍ 11 እንካና ፉል ስክሪን እናደርገው መጀመሪያ ደረጃ። ኦኬ በመቀጠልም ወደዚህ እንምጣና የሚያስገባ እንደሆነ አሁን ኢንተርኔት አሪፍ ነው እያለ ነው። ስታርት እንበለው ላሳያችሁ ጋይሶች። በዚህ አጋጣሚ ደግሞ ይህንም አካውንት ማግኘት ከፈልጋችሁ አይዲ እንደምትመለከቱት እዚህ ተቀምጦላችኋል ማለት ነው። አይዲ 5184 1868670 ነው እና ኦኬ ጋይሶች እንደምትመለከቱት ይሄን ይመስላል ማለት ነው። በናይንቲ ኤፍፒኤስ ጋይስ እያያችሁ ጥራቱ ና በጣም ስሙዝ ነው። በጣም ከሚባለው በላይ ስሙዝ ነው እና ናይንቲ ኤፍፒኤስ እንደምትመለከቱት ለእኔ ነው በጣም ስሙዝ ነው። እናንተ ግን ሰርቲ ኤፍፒኤስ ብታረጉት ራሱ በዚህ ጥራት በሚገርም ሁኔታ ይሰራል። እንደምታዩት ያሳያችሁ ያያችሁ ና ኦኬ እንዲሁም እየጀመረ ትንሽ ጨዋታ የሚያሰራልን ከሆነም ኢንተርኔት በጣም ደክሟል፣ ነገር ግን የሚያሰራልን ከሆነም አንድ ራንክ ድማሽ ስለሆነ እስቲ እንሞክረው። ለማን አይ ቲንክ ቦትን መሰለኝ። ይሄ የሹራ ጋይቶች የአስራ ሁለት ብር ኢንተርኔት ገዝቼ የምገባ እንጂ በጣም ኢንተርኔት ሞዛዛ ነው ብሮ። አይ ሲ ሂም ኦ ጋድ ኦ በስማም ስናይፐር እና ጋይስ ለጨዋታው ብዬ አይደለም ከእናንተ ገለቢ የግቦና ምሰራ ደስ ሚለኝ የነበርና ጥራቱ እንዳያችሁ በጣም በሚገርም ጥራት የሚሰራ በጣም በሚገርም ጥራት እንደምትመለከቱ ነው። እና ይሄን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ዳጊ ሆም ነኝ። በቀጣይ ቪዲዮ እንግዲህ አሪፍ ነገር ይዤላችሁ እመጣለሁ። ማንኛውም ጥያቄያችሁን ኮሜንት ላይ አስቀምጡልኝ። እንዲሁም ደግሞ ሮድ ቱ 10K ስለሆነ ሰብስክራይብ ያደረጋችሁ ይመቻችሁ።